Mamá, ¿qué eres ya? ¿Y esa máquina? አዎ ገበያ ልሄድ ነው እና ልጄን አደራ ልጄን እያየሽ ቤቴን ማየት እያረግሽ ገበያ ልሄድ ነበረ። አዎ አደራ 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 ልጄን እያየሽ ማማ ከድጃ እየሰማሽኝ ነው? አዎ ገበያ ልሄድ ነው እና ልጄን አደራ ልጄን እያየሽ ቤቴን ማየት እያረግሽ ገበያ ልሄድ ነበረ። አዎ አደራ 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 ልጄን እያየሽ እንዲህ ቤቴን ማየት ታርጋት። ያው ልጄንም ነግሬያታለሁ ነገሩ። እሺ ማማ ከድጃ፣ እሺ አንቺ እርገጭ፣ ቤቱን ትተሽ ከቤት እንዳትወጭ። ከቤት ይኸው ያሰጣሽውን እህል እየጠበቅሽ ከቤት እንዳትወጭ፣ ዶሮና ወፍ እንዳታስበል። አዎ ከቻልሽ ከእነንትና በረት እበታጭና ቤት ልቅልቅ፣ የትም እንዳትሄጂ። ከረሚላ ገዝቼሽ እመጣለሁ። አዎ ከረሚላ ግዝት አድርጌልሽ እመጣለሁ። ይሄ በቆጠርኩት ብር ቁጥር ነው፣ ገዝቼልሽ እመጣለሁ። ቤት ልትወጪ እንዳትሄጂ። በቃ ለልጄም እነግራታለሁ። እማማ ከድጃ፣ አዎ አደራ ልጄን እያየሽልኝ። አንዴ ገዝቼ እንዲያው የማይቀር ገበያ ኖሮብኝ ነው። ትንሽ ነው ያው፣ ብዙም ገበያ የለብኝም፣ ያው ትንሽ ነው። ምን ይዤልሽ ሊሄድ? ዶሮ እና እንቁላል አለሽ የሚሸጥ? ምንም ችግር የለውም። በቃ አንጫቸው 2 ዶሮ 20 እንቁላል። አይ በቃ ችግር የለውም፣ እሸጥልሻለሁ እሸጥልሻለሁ፣ ችግር የለውም። በቃ ቀብኝ፣ ይዤልሽ እሄዳለሁ። ዶሮ እና እንቁላሉን አቀብኝ። አዎ ኧረ ምንም ችግር የለውም። ደግሞ ምንም ችግር የለም። እሺ እማማ ከድጃ፣ ኧረ ምንም ችግር እጠብቅሻለሁ። አዎ አንቺ እርገጭ፣ ቤቱን ትተሽ ከቤት እንዳትወጪ። አዎ ሌባም ስላለ ያው ዶሮችን ወፎቹም እንዳይበሉ ተህሉን አይት እያረግሹ። እሺ ጠብቅ አድርጊ። አይተሽዋል፣ ብር ነው በዝህ የቆጠርኩት ብር። ከረሚላ ሌላ ምን ነበር? ሙዝ ምን ተዛስ ዳቦ። እሺ ጭቅ ዋናንም ግዝት አድርጌልሽ ነው የመጣው። ብቻ እህሉን ትተሽ ከቤት እንዳትወጪ፣ እህሉን እንዳታስበል፣ ዶሮ እንዳይበላው ወፍም እንዳይበላው ትተሽ እንዳትወጪ። ማማ ከድጃ በይ ፈጠን በይ፣ እረፍቷል ደግሞ አሁን ፀሐው። አዎ እየጠበቅኩሽ ነው ቆሜ። አዎ አይ ደግሞ አንቺ ያው ትንሽ የማይቀር ጉዳይ ሆኖብኝ እኮ ነው። አዎ የማይቀር ጉዳይ ሆኖብኝ ነው ገበያው፣ የማይቀር ነው ገበያው። አንቺ ደግሞ ያው ያጓዩሽን ትረሺዋለሽ። አንዳንድ ያጓዩሽን እርስ ስለምታደርጊ ማማ ከድጃ አረጅሽ መሰለኝ። በያንቺ አቀብኝ፣ ብቻ ቆሜ እጠብቅሻለሁ። ምንም ችግር የለውም። እንግዲህ እሺ፣ ዶሮውን በ60 በ70 ብር። እሺ እንቁላሉስ በስንት? እሺ ደግ ራያ ነሻሉኝ፣ ያውም ራያ ነኝ። ራያ ነሻሉኝ፣ ያውን ራያ ነኝ። የዚያ ነፍጠኛ የነስበር ልጅ ነኝ። ራያ ነሻሉኝ፣ ያውን ራያ ነኝ። ራያ ነሻሉኝ፣ ያውን ራያ ነኝ። የነስበር አገር የምዬ ምኒልክ የጀግናው የነፍጠኛው ዘር ነኝ። ያይ ሳይተኮ ያይ ሳይተኮ ያይ ሳይተኮ ያይ ሳይተኮ እቃ ጭምባይላን የእጇ ቀለበት ቤቷም ታይቆቦ ነው መቅጃውም ሆርማት ብለህ በለ አንተ ብለህ በለ አንተ ያይ ሳይተኮ ያይ ሳይተኮ። ይሄን ይመስላል እንግዲህ ውድ የተከበራችሁ ራያ ነሽ ወይ ለምትሉት ወይም ደግሞ ነፍጠኛ ነሽ ወይ ለምትሉኝ፣ አዎ ነፍጠኛ ነኝ። ጽድት ያልኩ ጥርት ያልኩ እንደ ወተት ጽድት ፈካ ያልኩኝ የነፍጠኛ የምዬ ምኒልክ ልጅ ነኝ እላለሁኝ። ስለዚህ ራያ ነኝ፣ አሁን ራያ ነኝ። የነስበር ሀገር የነፍጠኛ ዘር ነኝ ብያለሁኝ። ፋሲሌ ዛሬ እንግዲህ 1-0 እንትን ብለዋል። ተሸናፊውም ጀግናዬ ነው፣ አሸናፊውም ጀግናዬ ነው። ግን አንደኛውም ቢረታም ቢረቱም ባይረቱም ሁሉም ለእኔ ምርጦች ናቸው፣ ይኑሩልኝ። ግን እንደ አንድ አማራ ልጅ እርግጥ እኔ ኳስ እገድፋለሁ፣ ግን ጎንደር ድሮም አንስቶ ስቲል እስካሁን ድረስ አማራ
ያማራ ዋና እንትን መሪ በኳስም በሉት በምንም ጎንደራችንና ስለዚህ ጎንደራችን ታብብ ትለምልም ፋሲሌ ያኒ መይሳው ካሳ መንበርከ ከለበት ስለዚህ ውድ ያማራ ልጅ ይገባኛል የፈለጋችሁትን ምረጡ የፈለጋችሁትን መምረጥ መብታችሁ ነው አልቃወማችሁም ግን እኔ ላ ጎንደር እንዲቀድም ነው ደስ የሚለኝ ምክንያቱም ጎንደር ማለት ያማራ መመኪያ ጎንደር ማለት ለአማራዎች ቀኝጅ መይሳው ካሳ የበላይ ሲሆን ነው ደስ የሚለኝ ይገባኛል ይሄኛውም እወደዋለሁ አከብረዋለሁ ግን እንደ ጀገና ስንት ጥላት ጎንደርን ያፈጠፈጠባት ስላለ ጎንደር መንበርከክ የለባትም ጎንደር ትቅደም ያማራ ቀኝጅ ፋሲል ከተማ ስለዚህ ያማራ ጀግና ያማራ መይሳው ካሳ ጀግና ወደፊት መሆን አለበት ወዳቸዋለሁ ይሄን ስላልኩ ደግሞ የዛኛው ገዳፊ እንዳትቀየሙ ሁላችሁንም ወዳሉ ግን እንደ ጎንደር ጎንደር ፊት መሆን አለበት ነው ምሎ ወዳቸዋለሁ አሁን ራያ ነኝ የነፍጠኛው መንደር አሁን ራያ ነኝ የነሱ በር ልጅ ነኝ አሁን ራያ ነኝ የዚያ የጀግናው የዚያ የቆምጫ የሚምሊልክ የዚያ የጀግናው የነሱ በር ልጅ ነኝ ይሄን ይመስላል ይመቻችሁ